ኤቭልን ራሱ ማን ፈጠረው? ኤቭልን ማን ፈጠረው ማለት ሰይጣንን ማን ፈጠረው? ሰይጣን የራሱ የሆነ ሮንግ ማንነት እንዳለው የክርስትና እምነት አስተምሮ ይናገራል። ይሄ ሮንግ ነገሩ ራሱ ከሌለ እንዴት ይፈጠራል? እግዚአብሔር ውስጥ አለ ማለት ይቻላል? ሮንግ ነገሩ የመጀመሪያው ዓለም በከፍተኛ ስተት ውስጥ የነበረችው ልክ እዮብ እንዳለ ከጨለማ ስርዓት የተነሳ እኛ በትክክል መናገር አንችልምና የምንለውን አስተውቀን የሚል ቃል እዮብ ይጠቀማል። እዮብ 37 ላይ ምን ማለቱ ነው ብለሽ ስትመለከቺ እዮብን እኛ ከጨለማ የተነሳ በስርዓት መናገር አንችልምና የምንለውን አስተውቀን ከጨለማ የተነሳ የሰው ልጆች አሁን ከውድቀት ጀምሮ በጨለማው ስለሆኑ ሙሴ ቢሆን ወይንም ሌሎች በብሉይ ኪዳን የነበሩ አባቶቻችን እግዚአብሔርን በሁለትነት ነው የሚረዱት። ሁለትነቱን ነው ያወሩ የሚሄዱት። ይሄ ክፉ የሚለውን ሐሳብ ክፉም ያረጋል ደግም ያረጋል፣ ክፉም ነው ደግም ነው ከድርጊቶች እየተነሱ ማለት ነው። እግዚአብሔር ማን እንደሆነ ግን በትክክል አውቁም ነበር። ለምን? እዚህ ጋር የጨለማ ጥላ ስለነበረባቸው ማለት ነው። ጌታ ኢየሱስ ወደ ምድር የመጣበት ምክንያት ይሄ ነው። መጽሐፍ ቅዱሳችን ሲናገር ከሰማይ ከወረደ በቀር ወደ ሰማይ የወጣ ማንም የለም ይላል። ስለዚህ ከሰማይ የወረደ አንድ ከሆነ ስለ ሰማይ መናገር የሚችለው እሱ ነው፣ ስለሚያውቀው ነገር። የሐዋርያው ዮሐንስ ለዚህ ይመስለኛል በመልእክቱ ላይ አንደኛ የሐዋርያት የወንጌል ላይ የዮሐንስ ወንጌል ላይ ምዕራፍ 1 ቁጥር 18 ላይ አብን ያየው አንድስ እንኳን የለም በእቅፉ የነበረው አንድያ ልጁ ተረከው ይላል። ስለዚህ አሁን እግዚአብሔር ክፉና ደግ ነው ለማለት ሚያውቀው ብቻ ነው መናገር የሚችለው። ሉቃስ ወንጌል ምዕራፍ 10 ላይ ቁጥር 22 ላይ ስትመለከቺ አብ ማን እንደሆነ ከወልድ በቀር የሚያውቅ የለም፣ ወልድ ማን እንደሆነ ከአብ በቀር ወልድም ሊገለጥለት ከሚፈቅድ በቀር ይላል። ስለዚህ አሁን እግዚአብሔር ፓርሻሊ እየተገለጠላቸው ስለነበረ በብሉይ ኪዳን የነበሩት ሙሉ ለሙሉ እግዚአብሔር በሚሆነው በሚደረገው ነገር ይሄ ነው ብለው መናገር አይችሉም። ጌታ ኢየሱስ ከመጣ በኋላ ግን እግዚአብሔር አብን ወይንም እግዚአብሔርን ክሬተሩን ገለጠው። መልእክቱን ዮሐንስ በመልእክቱ አስቀመጠልን ማለት ነው። ምን አለ መሰለሽ ዮሐንስ እንዴ አለ ስለ ህይወት ቃል ምራፍ 1 አንደኛ ዮሐንስ መልእክት ምራፍ 1 ላይ ስለ ህይወት ቃል ከመጀመሪያ የነበረው የሰማነውን ባይኖቻችን ያየነው የተመለከትነው እጆቻችን የዳሰሱን እናወራለን ህይወትም ተገለጠ አይተንማል እንመሰክራለን ከአብ ዘንድ የነበረው ለኛም የተገለጠው የዘላለም ህይወት እናወራላችኋለን እናንተ ደግሞ ከኛ ጋር ህብረት እንዲኖራችሁ ያየነውንና የሰማነውን ለእናንተ ደግሞ እናወራለን ህብረታችን ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው ደስታችሁ እንዲፈጸም ይሄንን እንጽፍላችኋለን። ይሄ ነው እንግዲህ መልእክቱ። ከእርሱ የሰማናት ለእናንተ የምናወራላችሁ መልእክት እግዚአብሔር ብርሃን ነው ጨለማ በርሱ ዘንድ ከቶ ያለም የምትልናት ምንድነው? እግዚአብሔር ብርሃን ብቻ ጨለማ ወይንም ክፉ እርሱ ዘንድ የለም። አየሽ ከጨለማ የተነሳ ስለ እግዚአብሔር የገመቱት ሁሉ ከርሱ የሰማናት አይደለችም። ከርሱ የሰማናት ከአብ ተገልጦ መጥቶ ያወራን እግዚአብሔር ብርሃን ነው የሚል ብቻ ነው። ስለዚህ እግዚአብሔር ምንድነው? እስቲ ብርሃን ነው መልካም ነው። ከዛ በዚህ ብርሃን ወደ ብሉይ ኪዳን ሄጂና ሰይጣን እንዴት ሆነ? እሽ መጽሐፍ ቅዱስ አለው እኮ ግን አልበራለንም። ክርስቶስ ከመጣ በኋላ ግን ብዙ ነገሮች በሩ። ሕዝቅኤል መጽሐፍ ላይ ስለ ኪሩቤል ሲናገር ምን ይላል? አንተ ይለዋል ከተፈጠርክበት ቀን ጀምረ በደል እስኪገኝብ ድረስ በመንገድ ፍጹም ነበርክ። ከተፈጠርክበት ቀን ጀምሮ የመጀመሪያው በደል እስኪገኝበት በመንገዱ ምን ነበር? ፍጹም ነበር። ስለዚህ እግዚአብሔር ሲፈጥረው ክፉ ከቶበት አይደለም፣ ፍጹም አርጎ ነው የሰራው። ከየት አመጣት እጅ በደል ወይንም ስትፈጠሪ ውስጥሽ ከሌለ ከየት ይመጣል? እንደ እሱ ይመስለኛል የሰው ሁሉ ጥያቄ። እግዚአብሔር ሲፈጥር ካልከተተብን ሎሚ አርጎ ካልሰራው ውስጥ ያለውን ለምን ከየት ሊያመጣው ይችላል የሚል ነው። ኢሳይያስ ላይ ምዕራፍ 14 ላይ ምን ይለዋል መሰለሽ? እንደዚህ ይለዋል
አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደቅ? አዛብን ያዋረድክ አንተ ሆይ እንዴት እስከ ምድር ድረስ ተቆረጥክ? ጥያቄ ነው የሚጠይቀው። እንዴት ወደቅ? ህዝቅኤል ላይ 28 ላይ ያለው ከቁጥር 11 ጀምሮ ያለው ያንን ኪሩቤል ነው። እንዴት ወደቅ? እንዴት ተጣልክ? ያለው ያለው አጥቢያ ኮከብ ሉሲፈር የምንለው የንጋት የአጥቢያ ኮከብ ተብሎ የተጠራው ሰይጣን እንዴት ወደክ ሲባል አንተም በልብ ወደ ሰማይ አድርጋለሁ ዙፋኔንም ከእግዚአብሔር ኳከብት በላይ ከፍ አድርጋለሁ በመታሰቢያ ተራራ ቀመጣለሁ በሰሜን ዳርቻ በልዑል መሰላለሁ አልክ። ምን ብሎ አሰበ? እግዚአብሔር ሆናለሁ ብሎ በልቡ አሰበ። ልዑልን አየው። ስለዚህ እኔም እንደርሱ መሆን እችላለሁ። እግዚአብሔርነት የአይደንቲቲ እንጂ ተራራ ስታገኚ ዙፋን ስታገኚ ከኳክብት በላይ ስትሆኚ የሆነ ነገር በላይ ስትሆኚ አሁን እግዚአብሔር ምድር ስላለው እንት ስላለው እንት እግዚአብሔር ሆነ ካልሽ እግዚአብሔርን እግዚአብሔር ያረጉት እነኚህ ነገሮች ናቸው። ሰይጣን እንደዚህ ነው ያሰበው። ከኳክብት በላይ ሰው ከዙፋን በላይ ስቀመጥ ከሌሎች በላይ ከፍ ብዬ ስታይ በመታሰቢያው ተራራ ላይ ስወጣ ልዑል ሆናለሁ አለ። ኮከቡ እንትኑ እንትኑ ልዑል ያረጋኛል። የሰው ልጅም እንዲህ እንደሚደክም ታውቂያለሽ። ሰው የሚሆን የሚመስለው ገንዘብ ሲያገኝ የሆነ ታዋቂ ሲሆን ዝነኛ ሲሆን የሆነ ነገር ሲያገኝ ምን የሚሆን ይመስላል? ሰው የሚሆን ይመስላል አይደለም። ሰው ስለሆነ ገንዘብን ይገልጣል። ሰው ስለሆነ ጥበብን ይገልጣል። ከፍታ ይገባዋል። ከሰራ ካመጣው ከፍታ ይገባዋል። እንዴ ከውስጥሽ መገለጫው እንጂ ከውጪ ስላገኘሽ አንቺነት ያለው ከሁሉ በላይ ነሻ። ክርስቶስ እኮ ስለ ነፍሱ ቤዛ ሰው ምን መስጠት ይችላል ሲል ይሄንን ነው። የነፍስ ዋጋ እጅግ ክቡር ነው። ዓለምን ሁሉ አትርፈሽ ነፍስሽን ብታጎይ ዓለምን አግኝተሻ አንቺነትሽ ሉስ ካረሽ ምን ጥቅም አለ? ይሄንን ነው ክርስቶስ የሚያስተምረው። ስለዚህ ምንድነው የሚገባን? ከየት አመጣው? በልቡ እንዴት አሰበው? እስቲ ያዕቆብ በመልእክቱ በቀላል ቃል ያስረዳሻል። በፈተና የሚጸና ሰው የተባረከ ነው። ከተፈተነ በኋላ ለሚወዱት ተስፋን ስለርሱ የሰጣቸው የህይወትን አክሊል ይቀበላሉና ማንም ሲፈተን በእግዚአብሔር እፈተናለሁ አይበል። እግዚአብሔር በክፉ አይፈተንምና ራሱ እርሱም ራሱ ማንንም አይፈትንም። ኪሩቤሉን እግዚአብሔር በክፉ አልፈተነው ክፉ እንዲያደርግም አልገፋፋው። ለምን ብለሽ ብትጠይቂ መልሱ ምንድነው? ራሱ እግዚአብሔር በክፉ አይፈተንም። ክፉ ለማድረግ ክፉ ለመስራት ለምሳሌ አሁን እሳት ባህር ይጥለናል ሲባል ላንቺ ክፉ ነው፣ ለሱ ጀስቲስ ነው፣ ፍትህ ነው። ፍትህን ነው ያራመደ ያለው እግዚአብሔር። በቀኝ ያሉትም በግራ ያሉትም እንዲያርገ ሲባል የሁሉ ዳኝነቱ ነው እየገለጠ ያለው። ስለዚህ አሁን እዚህ ላይ ተቀመጠው ነጥብ ምንድነው? እግዚአብሔር በክፉ አይፈተን፣ ራሱ ማንንም በክፉ አይፈተንም። ታዲያ ከየት አመጣው ሰይጣን? በልቡ ከየት አመጣት? ይሄው ነገር ግን እያንዳንዱ በራሱ ምኞት ሲሳብ ሲታለል ይፈተናል። ምኞት ከዚያ በኋላ ምኞት ጸንሳ ኃጢአት ትወልዳለች። ኃጢአት ካደገች በኋላ ሞትን ትወልዳለች። የመጨረሻው ሞት ነው። እንግዲህ ሰይጣን የሞት መንግስት አለቃ ነው የሚባለው። ሞት ማለት ከእግዚአብሔር መለየት ነው፣ ፍርድ ስር መውደቅ ነው። ስለዚህ ምኞት ጸነሰች፣ ምኞት አድጋ ኃጢአት አመጣች። ኃጢአት ምንን አመጣች? ሞትን አመጣች። አሁን እንዲህ ብለሽ ጠይቀኛለሽ፣ እግዚአብሔር አይደለም እንዴ ኃጢአት የፈጠረው? እግዚአብሔር አይደለም እንዴ ሞት የፈጠረው? ሃይማኖቶች ውስጥ እንደሱ ይላል፣ የኛ መጽሐፍ ቅዱስ እንደሱ አይልም። ሞት የፈጠረ እግዚአብሔር ነው አይልም። ምክንያቱም ሞት እንደ ያዕቆብ መረዳት ከየት ነው የመጣው? እስቲ ኃጢአት ናት የወለደችው። ኃጢአት ከየት ነው የመጣው ብለሽ ስቲ ምኞት ናት የወለደችው። ምኞት ከየት መጣች ስቲ ከሰውየው ነፃ ፈቃድ ድራይቭ ሆኖ ለምሳሌ ዙፋኑን አየና እንደዚህ እሆናለሁ ብሎ ሲመኝ ምኞቱ ነዳ። አየሽ ምኞቱ ለጊዜ ምን ይላል? ውስጣዊ ወይንም ሐሳባዊ ከውጪ ያለ መሻት ግፊት ሲፈጥርብሽ ነው ምኞት የሚባል። ውስጥሽን ኮንትሮል ሲያረግ አንድ ነገር ለማግኘት የምታደርጊው ግፊት ምኞት ተብሎ ይጠራል። ኪሩቤሉ የእግዚአብሔርን ዙፋን አይቶ ውስጡ ገፋው፣ ማግኘት ፈለገ። እንዲህ መሆን አለብኝ አለ በልቡ ማለት።
ያን ጊዜ ምኞት ጸንሳ ሲታለል ምንን አመጣ? ኃጢአትን ወለደች። ኃጢአት ማነን? ሞትን ወለደ። ሞትን ንቃገሽ ማን ነው ኦሪጅን ብትይ ይሟሽሽና ኃጢአት። ኃጢአትን ያስቆት ብለሽ ማን ነው ኦሪጅን ብትይ ይሟሽሽና ምኞት። ምኞት ማን ነው ብትይ ነጻ ፈቃድ። ነጻ ፈቃዱ ነው ድራይቭ ያደረገው። እስኪ ሰለሞንን በዚህ ጥቅስ ላይ ላሳይሽና ሰለሞን መቼም ይመራመራል በጣም ጠቢብ ነውና መክብብ 7 ላይ ተመራመረ ሰለሞን በኃጢአት ጉዳይ ማለት ነው። ሲመራመር ምን አገኘ መሰለሽ? ምዕራፍ 7 መክብብ ቁጥር 23 ልጀምረው። ይህን ሁሉ በጥበብ ፈተንኩ ጥበብም ጠቢብም ሆናለሁ አልኩ፣ እርሷ ግን ከኔ ራቀች። የሆነው ቀጥሎ የሚያወራው ጉዳይ ነው። የሆነው ማለት የሆነው ራቀ እጅግም ጠለቀ። መርምሮ የሚያገኘውስ ማን ነው? ለካው እንደምጠይቂ ምርመራ አለ። እንዴት ነው ኃጢአት ከድን የመጣው? ራሱ ካልከተተበት ምናምን የሚል ማለት ነው። ማን ነው የሚያገኘው? አውቅና እመረምር ዘንድ ጥበብንና የነገሩን ሁሉ መደምደሚያ እፈልግ ዘንድ ኃጢአት ስንፍና ስንፍናም እብደት እንደሆነች አውቅ ዘንድ እኔም በልቤ ዞርኩ። ሲመረምር ምን አገኘ? ኃጢአት አለና ኃጢአት ምን ነበር ሲል ስንፍና አለ። ስንፍና ምን ነበር ሲል እብደት አለ። እብደት ምን ነው? ራስ መሳት አይደል? እብደት ማለት ባንቺ ፈቃድ የማይሆን ሐሳብ ድራይቭ ሲያደርግሽ ማለት ነው። ስለዚህ ሰይጣን ካየው ነገር ተነስቶ ድራይቭ የሆነው የርሱ ባልሆነ ፈቃድ ላይ ነው። ይሄ ማለት ምንድነው? ምኞት ነዳችው ማለት ነው። አበደ ማለት ነው በሌላ ማለኛ። ማበድ ራስን መሳት ነው። ኪሩቤል ሆኖ ሳለ አምላክ ወዳለው አለ። አየሽ? ማንነቱን ስልጣኑን ነገሩን ተቶ ሰው ሲወደቀው በዚህ አለ። ዛፍ በልቼ እግዚአብሔር ሆናለው አለ። ሌላኛውን ሐሳብ እኮ ገልብጠሽ ብታዩ ዛፍ ውስጥ እግዚአብሔር የሚያደርግ ኮንቴንት አለ ብሎ እኮ ማመን ነው። ምን ያህል ፉልሽ እንደሆነ አይገባኝም። ዛፍ ውስጥ እግዚአብሔር አምላክናዊ ኃይሉ ዛፍ ውስጥ አስቀምጧል። እሷን ከበላሻት እግዚአብሔር ትሆኛለሽ። ኪሩቤሉም ትናንት የወደቀው ኮከቦቹን አልፌ ዙፋኑ ላይ ከተቀመጥኩ እግዚአብሔር ሆናለሁ ብሎ ነው። ነገሮች እግዚአብሔር ያረጋጉናል። ይሄንን ጥልቀት ጳውሎስ በቀላል አማርኛ ፈታልንና እንዳትሳሳቱ ብሎ አስጠነቀቀናየሽ። This is wisdom. ጥበብ ሰዎች ብዙ ኮንፊውዝ ሊያረጋቸው የሚችል ነገር ሊኖር ይችላል፣ ግን ጥበብ ነው የሚነገረን። እነዚህን አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 3 እነዚህን አስተምርና መከር። ማንም ልዩ ትምህርት የሚያስተምር ከጌታችን ከኢየሱስ ክርስቶስ በሆነው ጤናማ ቃልና እግዚአብሔርን ለመምሰል የሚስማማ ትምህርት የማይጠጋ ቢሆን በትዕቢት ተነፍቷል፣ አንዳች አያውቅም። ነገር ግን ምርመራን በቃል መዋጋትን እንደ በሽተኛ ይናፍቃል። ከእነዚህ ቅናት፣ ክርክር፣ ስድብ፣ ክፉ ሐሳብ፣ እርስ በርስ መናደድ ይወጣሉ። አይምሯቸው የጠፋባቸው እብዶች፣ እውነትን የተቀሙ ማንነት ሪያሊቲውን የካዱ ማለት ነው፣ እውነትን የተቀሙ እግዚአብሔርን መምሰል ማትረፊያ የሚሆን የሚመስላቸው ሰዎች ይገኛሉ። እግዚአብሔርን መምሰል ምን የሚመስላቸው? ማትረፊያ። እንግሊዘኛውን ቃል እዚህ ጋር ልጠቀምልሽ። ምን ይለዋል መሰለሽ? አማርኛው እግዚአብሔርን መምሰል ማትረፊያ የሚለው እንግሊዘኛው gain is godliness ይለዋል። ማግኘት እግዚአብሔራዊነት የሚመስላቸው ምን ማለት ነው? እግዚአብሔርን እግዚአብሔር ያገኘው ምን ቺንዛፍ እየበላ ነው ዞር ብሎ እዚህ ቋክት ወይንም እዚህ ወንበር ላይ ስለተቀመጠ ነው። ጌታ ኢየሱስ በኦፖዚት እንደሄደባቸው ታውቂያለሽ። የወንጌል ሚስጥር ብልጭ ብሎ ሲበራልሽ የሆነ ቦታ ምን ይገባሻል መሰለሽ? ለምን ዙፋኑን ትቶ መጣ? እኔ ያው ማንዳን ይሳሰው ሰይጣንን ሊያበሽቆ ይመስለኝ። ዙፋን ነው እግዚአብሔር ያረጋክ እኔ እግዚአብሔር ሆናለሁ ሲልም እኔ ለዙፋኔ ቆይ ላሳይ ቤዛውኝ ብሎ ዙፋን ትቶ ሰው ሆነ። ይታይሻል? ሰይጣን ከሄደበት ኦፖዚት መንገድ ነው የሄደው። ክብሩን ትቶ ራሱን ባዶ አድርጎ ለሞት ይሁን ለመስቀል ሞት የተገዛው ለክርስቶስ።